انفستورو لدكتور ابي يلاكو تدبدابي تملشالو ودلبونو يملسون اثيوبيا يتلانتنوا مكرا كزاريو يكفي نبره بيونم زاري مال دانچم አንዱ ግጭት አቆመ ሲባል ሌላ ይፈጠራል ይችግር ተቀረፈ ሲባል ሌላ ችግር ይፈለፈላል አንዱ አጀንዳ ሲዘጋ ሌላ አጀንዳ ይመጣል ዛሬም ረፍት የለም ቢሆንም ግን ነገን ከትላንቱም ከዛሬውም የተሻለ ይሆናል ብሎ መጠበቁ ይሻላል አንድ ኢንቨስተር ለጠቅላይ ሚኒስትሩ ጠንከር ያለ ድብዳቤ ጽፏል ድብዳቤው ኢትዮጵያ ውስጥ ኢንቨስት ለማድረግ ከአሜሪካ መጥተው ምን እንደገጠማቸው በዝርዝር አሳይቶበታል ድብዳቤው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ተፈጥሯል የተባሉትን ሁሉ ይዟል ጠቅላዩ ከዚህ በኋላ ማድረግ ያለባቸው ነገር የሳቱትና ሊያስተካክሉት የሚገባን የተባሉ ነጥቦችንም ድብዳቤው አካቱ ይዟል ኢንቨስተሩ ሀገሪቱን በፍጥነት ጥለው እንዲወጡ ያስገድዳቸው ነገር ምንድነው የሚለውን ጨምረን በቀጥታ ለጠቅላዩ የተጻፈውን ድብዳቤና አድርሳቸዋለን ሪፖርተር ላይ የወጣው ድብዳቤ የኢንቨስተሩን ሐሳብ ብቻ ይወክላል እስከ ፍጻሜው ድረስ ከፍታ ዲሊ ጋር አብራችሁ ቆዩም ይችን ማስተውሽ የምልክሉት ያግሪ ጉዳይ ስለሚያሳስበኝ ነው እኔ ኗሪነቴ በአሜሪካ ሲሆን የትውልድ አግሬን እንደማንም ሰው ባለማና ብረዳ ጥሩ ነው ብዬ ወደ ኢትዮጵያ መጥቼ ብዙ ከልፈው በኋላ ከሚባለው በላይ ያስተዳደር ችግርና የጉቦ መፈልፊያ ኢንኩቤተር መስሎ በተፈጠረው አዲሱ አስተዳደሩ ምንም መስራት ባለመቻሊ ናልባት ሁኔታዎች ሲለወጡ ለመመለስ ወስኝ ወደ ነበርኩበት አገር ተመልሻለሁ እዚሁ ሳኒ ላይ የደረስኩት ያግሪን ችግር መካፈል ፍርቼ ሳይሆን ክቡርነቱ ከ60 አመታት በላይ እድሜ ያለው ሰው ምንም እንደማያውቅና ለጡረታ ብቻ የተቀመጠ ነው ብሎ ስለሚያስቡ ቀታችንን ለማካፈል ካልቻልን ምን ፋይዳ ይኖረናል በማለት ነው ባለውበት አገር ለሞት እንኳን የተቃረባ ዘውንት ዋጋ ስለሚሰጠው ወደዚህ አመራው ክቡር ጠቅላይ ሚኒስትር ወደ ስልጣን በመጡ ጊዜ ኢትዮጵያዊ ሁሉ እንዴት እንደተቀበሉትና እንደተደሰተ ያስታውሱታል በሚገባ አይቶታል ብዬ እገምታለሁ ይህንን ሁኔታ ሳይውል ሳያድር እንዲቀለበስ አደረጉትም ይህንንም አልተገነዘቡም ብዬ አላስብም ምክንያቱም የጸጥታንና የሰላምን ጉዳይ ከማንም በበለጠ ስለሚያውቁትም የጉዳይ ከርሶ ጆሮ ይርቃል ብዬ ስላላሰብኩኝ ነው አንድ ሰው የአገር መሪ ሲሆን የራሱ ሰው ከመሆኑቱ የሚያስተዳድረው ህዝብ ንብረት ይሆናል ይላሉ አሜሪካኖችም ከቡርነቱም የህዝቡ አለኝታና መመኪያ በመሆን ዓለም ሊያስደንቁ የተፈጠሩ ሰው መስለው ኢትዮጵያውያንን ብቻ ሲሆን ወዳጅን ባይኖራት የኢትዮጵያ ወዳጅነን ባዮችን ሁሉ አስደምመው ነበርም ታዲያ ምን ያደርጋል ውሎ ሲያድር ሁኔታዎች ሁሉ መቀየር ጀመሩ ወገን በወገኑ ላይ አደጋ ሲጥል የየክልሉ ገዢዎች ነገሩን ይመልከቱ በሚል መንገድ አንዱ አንዱን ሲገድል በዝምታ ማለፍን መረጡ ካሊፎርኒያ ሲያትል ዋሽንግተን ወይንም ጆርጂያ በዝብ ላይ መከራ ቢደርስ የፌደራሉ መንግስት ለሚመለከተው ስቴት የአስተዳደር ኃላፊነቱን ትቶ በዝምታ አይመለከትም ለሁሉም ወሰናለውና ክቡርነቱም አነሳሱ እጅግ የሚገርምና የሚያስደንቅ ቢሆንም ቀላሉ እንዲሸረሸር አደረጉትም ለምን በማወቅ ወይንስ ባለማወቅም መካሪ የሌለው ንጉስ ያለ አንድ አመት አይነግስ የሚለውን የአባቶች ምሳሌ ይመልከቱም በሪፖርተር ጋዜጣ ለክቡር ጠቅላይ ሚኒስትር አብይ በሚል ርዕስ ከአንድ አመት በፊት ጽፊያው ጦር ጽሑፍ እንደገና ቢመለከቱ መልካሚውን ነበርም ነገር ግን ጊዜ እንደሌለው ታውቃለሁ በአለም ላይ በታላቅ መሪነት ስሙ እንዲነሳ የሚያስችለውን እድሉን በመካሪ ማጣት ያጡት ይመስለኛል አሁንም የኢትዮጵያ ህዝብ ይቅር ባይ ነውና ወደ ልቦናው ተመልሰው ይቅር በሉኝ ብለው በብሔርተኝነት የተሰማሩ የሚያስመስለውን ሁኔታውን በመለወጥ በኢትዮጵያዊነትና በቀናነት ሀገሩን ለማገልገል ቢያተኩሩ የተሻለ እድል ሊኖሩት ይችላልና ወደ ልቦናው ይመለሱም ታላላቅ ሰዎች ከመናገር ይልቅ ማድመጥን ያስቀድማሉ ለጥያቄ ምድል ይሰጣሉ ክቡርነቱ ግን ስሙኝ እንጂ ለስማችሁን አልታደሉም አዳምጡኝ እንጂ ለአዳምጣችሁን ጨርሱ የሚያውቁት አይመስለኝም በእርግጥ አዋቂ ብልህና የተለየ ተሰጥኦ ሊኖሩት ይችላል ማንም ሰው ካላዳመጠና የአድማጩን ሁኔታ ለመረዳት ካልቻለ ወንፊት ላይ ውሃ የመፍሰስ ያክል ነው የሚሆነው አሁን አሁን የሚሉትን ብቻ መከተል መጨረሻው ውድቀት እንዳይሆንቦት ይጠንቀቁም በየትኛውም ዓለም መሪ የነበሩ ስራቸው የሚሳካላቸው በአማካሪዎቻቸው ጥልቅ እውቀትና ችሎታ ጭምር እንጂ በራሳቸው እውቀት ብቻ እንዳልሆነም መገንዘብ ያሻውታል አማካሪዎቹ የአቤት ጌታዬን ፎርሙላ ተከትለው በሹመት ላይ ለመሰንበት ላይታሽ የሚሉ ይመስላሉና ይህ ለዘለቄታው ስለማይበጆት በጠንካራና በብልህ አማካሪዎች ቢመሩና ሁሉም ነገር መስመር ይዞ ቢሄድ የተሻለ ይሆንልዎታልና ሳይርቅ በቅርቡ
بياسبو بيت ملكامنم اقوان قوانا ببير مزقاجتو ودوالا قرطوين برن يافريكاز يباسونو ودوالا يغوتتن دوننجي فريام ماس لما يادرك ياسبو بيتم منالبات برمي مكنيات عالدر رسيونا لنجي يافريكا عندن الدرجت سيمسرد همارين يافريكا قوان قويوني ملاساب قربوم نبرم يراساتشنن قوان قوال ماستمار كيزيو ستبننا كلمات ودوالا عند يغوتتن هاون بالو قوان قوان يسران ወደ ፊት አፍሪካን ቋንቋ አማርኛ እናደርጋለን በሚል ስምምነት ነበር የወቅቱ መሪዎች የተለያዩት በኋላ እነኛ ለአፍሪካ የማይተኙ ነጮች ያንዳዩን አድርገው ቀልጦ ቀረም አሁንኛም 80 ቋንቋዎች ፈጥረን አንዱ ወደ ቀኝ ሲል ሌላው ወደ ግራ እየተባባልን ከኢንዱስትሪና ከቴክኖሎጂ እድገት እንድንለያይ መደረጉን ልብ ይሏል የክብራቱ ኢልማደሪ ሳናሳብ ውስጥን ወደ ስራ በነውሉ የተሻለ ይሆናልና ይታሰብበትም ሳቸው ሐሳባቸው ለጃኖ ያቀረቡት እንዲነበር አማርኛ ስንል ያንደ ብርትስብ ቋንቋ ብቻ እንዳይመስል ኢትዮጵያኛ ብለን ለሁሉም ኢትዮጵያዊ ቋንቋና ድርግ ብለው ያቀርቡት ሐሳብ ተደግፎ ወደ ቶኪዮሽ ምክር ቤት ሊመራ ሲታሰብ ድርግ በድንገት ድርሱ ሁሉንም አጥፍቶ ጠፋ ዛሬ አለናልን የሚሉ ኦሮሞ ትግሪና አማራ ሲራኮቱ ነገ ደግሞ ወላይታው ሀዲያው ሲዳማው ከፈው አርጎባው ናኡ በኔሾና ሌሎችም ቋንቋይን ሲሉ ነጭ ተመኘልንን መለየትና መበታተንን ራሳችን ወጥመዱስ መግባታችንን መገንዘብ አለብን አንዱን ቋንቋ ይውላችን አድርገን የምንጓዝበትን መንገድ ለመቀየስ ህዝቡን አስተባብረው ለልማት ቢያነሳሱ መልካም ይሆናልና ያስቡበትም ማንንም ሰው ሐላፊ መሆኑን ከኔ በተሻለ እንደሚያውቁት አልጠራጠርም ሁላችን ሙጣቶች ነበርን ሙጣትነት ያልፋል ግን የማያልፍ መልካም ስራ ነውና ለመልካም ስራ መዘጋጀት ሁሌ መልካም ነው ባለም ላይ ታላላቅ ሰዎች ነበሩ አልፈዋል ለምሳሌ እና አብርሃም ሊንከን ቶማስ ጄፈርሰንና ሃሚልተን አልፈዋል ግን ደግሞ ስራቸው ለዘላለም ይኖራል ደግሚውን ክፉ እንደመልኩ ይኖራል የነበረን አቶ አዲስ ፈጣሪን ለማለት ከመሞከር ይልቅ አሻሽሎና ለወገና አትርፉ ማለፍን መገንዘብ የታላቅ ታላቅ ያደርጋልና ያስቡበትም ኢትዮጵያን የመሰለች የታሪክ ሀገር አጥፍቶ መጥፋት ለማንም አይበጅምና በቅጡ ይታሰብበትም በአዲስ አበባ ጉዳኖች ሳይዟወሩ አይቀሩም ታዲያ ህፃናዝላ ራብ ለማስታገስ ዳቦ ግዙልኝ የምትሉ ጣታላዩ ይሆን ይነንም አካላዩ ምንሆን ኢትዮጵያን መሩም ዛሬ ኮላይት የፈለሱ ጣቶች ትምህርት ቤት ከመሄድና የነገ ኢትዮጵያ ላይ ታከመውን ይልቅ በልመናና መንገድ ላይ በመተኛት ጊዜያቸው ሲያልፍ በስፋት ይታያሉ የለት ምግባቸውን ዳቦ ምግዣ ስጡኝ እያሉ ሲለመኑ በመንግስት ከትንሽ ቢሮ እስከ ታላቅ ቢሮ በሚሊዮኖች የሚቆጠሩ ላንድ ክሮዘሮች ተገትረው ስናይ ለነዚህ ቆመው ለሚውሉ መኪኖች የሚከፈለው የሹፌር ደሞዝ የባለ ጊዜ ልጆች ትምህርት ቤት ማመላለሻ ለዩ መኪናና ለቤንዚን የሚወጣው ገንዘብ ጠላት ፋሺስት ጣሊያን ካደረገብን የከፋይ ግፍግፍ መስሉ ይታየኛል ይነንም ግንዛቤውስ በማስገባት ቁጥጥር ቢደረግበት መልካም ነው ክቡርነቱም ለምኚ ባመጣውት ገንዘብ ማንንም ሊጠይቀኝ አይችልም ይላሉ ለምናው በማንስም ነው በዶክተር አብይ አህመድ ስም ወይንስ በኢትዮጵያ ስም ባለደዋ ኢትዮጵያ መሆኗን የዘነጉት ይመስላልና ወደ ዓለም ልስ ብሎ ያጼ ለስላሴን ታሪክ ይመልከቱ የዓለም ባንክ አዲስ አበባ ይቋቋም ሲሏቸው ምን እንደሚያስከትል ካስጠኑ በኋላ ነው ይቅርብን ያሉትም ማስረጃ ለሚሻ ጥናቱን ጄኔቫ በመሄድ ወይንም አጥኚ ቡድን በመላክ ማረጋገጥ ይቻላል መሪ አገርን ያድናል ሊያጠፋም ይችላል ሁለተኛው ዓለም ጦርነት ጊዜ የጀርመን መሪ የነበረው አዶልፍ ሂትለር በጀርመን ላይ ያወረደውን ተውሳክና ኢጣሊያን መሪ የነበረው ቤኒቶ ሞሶሎኒ በጣሊያን ያስከተለውን የማይረሳ ቆስ ማስተውስ ብቻ በቂ ሆናል መሪዎች አገርን ያሳድጋሉ ያጠፋሉ የንዳዩን ባጭሩ ከህዝቡ አስተሳሰብ ተለይተው አንድን ዘር ከመበደልና ህሉስ ገብተው መጨረሻው እንዳይበላሽ አሁኑኑ ለማስተካከል ቢሞክሩ ሁላችንም ከርሶ ጋር እንቆማለን የነን ምክሪን በክፉ የማይመልከቱት ከሚያሞት ጋር ቁጭ ብዬ ወሬ አገር የሚያሸብር ግለሰብ አይደለም ከኢትዮጵያ አልፎም ለመላውጥ ቁርዝ ከልቤ የምቆረቆርና የማስብ ስለሆንኩ ነው የነን በግልጽ ላሳስቦት የተነሳውትና በክፉ አይወሰዱትም ሌላው ሳላነስ የማላልፎ ነገር የሚሾሟቸው ሰዎች ያገር ፍቅር ለህዝብ የሚያስቡና ችሎታ ያላቸው ናቸውን ወይንስ ለመሽቀርቀርና የጊዜውን ሁኔታ ለመጠቀም የተሰበሰቡም የነንም ልብ ማለት ያሻልና ያስቡበትም አንድ ችግር ተፈጥሮ ችግሩ መፍትሄ ከማግኘቱ በፊት ሌላ ችግር የሚፈጥሩ የክልሉ መሪዎች ልብ ብለው ይሁን ህዝባችን በጦርነትና በወገን መለየት ምክንያት ነገ ምን ይመጣ ይሆን ብሎ ሆድ ብሶት መግቢያ ባጣበት ጊዜ ብዙ አስደንጋጭ ነገሮችን መፍጠር ያረጋጋል ወይስ ሌላ ተቋም ይፈጥራል ምናልባት የተቋሚዎች ግራ መጋባት ለአመራር ትንሽ ፋታ የሚሰጥ መስሎ ከታየ አላውቅም ነገር ግን ችግር መከራና ጥላት እንዳይበዛቦት ያስቡበትም ለምሳሌ በቅርቡ ተግባራዊ መደረግ የጀመረው የቤት ክሬና የንብረት ታክስ እና የመሳሰሉት የህዝቡን ልቦና አያሸብሩም ብሎ ያምናሉ በርግጥ መንግስት
كبر ماغنيت عالبتم كرمو تبلو ودز بجورو درسو بارلامو بميقبا مكرو بتنا بسغنت آن تيم اللاش بماغنيت يابزانيو نزب لبونا عصامنو يمي درق مونسي قبو يديكتاتر وچنس أباي يمي عملاكت مانا لبنينت يمي كيدا سرال لاغرم لماري مي مايبج يتابي عالش بدا بوندهون يمي كربتم اني بالبي توني سيون يمي عمت اون نترق يالاقباب يمي تفون جيزي بماغن عزبنو مانن يومسو راسو نواك يادر قولي قمت شلال نگرگني روك تملكاج ولونم ليهي بايچلم لمجن زباك مالونا عيناك عندن تالاك اگر هستباب رو لممراتي مكرونجي يمي مسل تاريخ لمفتر سيلو يزاري متوامت عوي يمي بالسو يسوستشي زمن تاريخ هالين يمي تلواني توبيانات فتو عالف لمي بالكوني ميساروت يهي ساكام يلوكونم هستابون لووت او وده تروي توبيانات بملسونا هزبون هستباب رو بينسو جيگو تيتاميون عالوم انداي ساساتوم باسچو قوى يملسونو مكريم يزي قوش دم سيفاسس كمايتي لك ارك اسلامي ميمت عبتن منجد بيك ايسو يشالال وده سلام هزبون لما ملسنا لما مرات بياتي كريمي المكرين سلق قصود كرسو بلاي هاكي هوني سايون بيتوب ياوينت قوشتن ناسميت سلوني عدراون ساي قوتو بتقست يازون تمكر اسمون مشيم لودد بايوش يچي يتماسنو دبدابين داس درسود يادرقوي خونال نگرقنا الفو الفو كنا نعمل كاماس سابيوش ساين وروي كرومنا تماسنو يتدرسو تالش بيي تسفادر قالون دبدابيو ريبورتر قازيت عليو تاسيون يزعفو تدقمو عاصفة دفرسي بالالون حاسابو مولو لمولو ساتشون بچيو كلال هابقان ملكام جزين تمينين ودو بيت سابوشاچن لزاري ازن الله چون رسا قدهو چزي لايك واجن لايك شير انا كومنت با مادرق لچان الله چن دقافا چون مغلس اندات زنگو يالن كاليلوش من رجوش گار دقمن اسكن نگنان چاري اسمان سنل تسنابتن.